በሞትና በእግዚአብሔር መንግስት መካከለ ያለውን ልዩነት ተናግሬ ነው መጀመሪያ የምፈልገው። በመንደር ላይ በጣም ብዙ ሃይማኖቶች አሉ። ቁጥራቸው በጣም እየተበራከተ ነው የሚሄደው። እና የሁሉም ሃይማኖቶችን ባህሪ እንዲሁ ከሚነበቡ መጽሐፎችም እንደገና ቁጭ ብዬ መሳስብ አንድ አይነት የሚመስሉበትን ነገር አሰብኩኝና ኖርማሊ የሁሉም ሃይማኖቶች ተመሳሳይ ገጽታዎችን አየኋቸው። እና ለምሳሌ ሁሉም ሃይማኖቶች ወገንተኞች ናቸው ማለት የትኛውንም ሪሊጂን ሄዳችሁ ብትመለከቱት ወገንተኛ ነው። ተባድ ነው ወገንተኛ ሆኖ ነው የሚኖሩት። ጎጠኛ ወይም ጎሰኛ ወይም ደግሞ ብሔረተኛ ነው የሃይማኖት አቅጣጫ ያዘ ሰው የሚሆነው። እና እንደው ቼክ እንድናደርግ ሃይማኖት ውስጥ የገባና የእግዚአብሔር መንግስት ውስጥ የገባ ልዩነቱ ምንድነው ካላችሁኝ፣ የእግዚአብሔር መንግስት ከብዙ ሃይማኖቶች ከመትለይበት አንዱ ጸባይዋ ወገንተኛ አይደለችም። የእግዚአብሔር መንግስት እኛን የሚመስል ሰው ብቻ አይደለም የምትለው፣ ሰውን ሁሉ እኛን ለመምሰል እንደርሰዋለን የምትለው፣ እኛን የማይመስሉ ሰዎችንም እንወዳለን። የእግዚአብሔር መንግስት ውስጥ የገባ ሰው በምን ይታወቃል ብትሉኝ፣ እንደኛ ኢየሱስን የማይጠሩ ሰዎች፣ እንደኛ ጌታን የማያመልኩም ሰዎች የተመሰገኑ የተከበሩ በእግዚአብሔር መልክ የተፈጠሩ ናቸውና እነሱንም እንወዳለን። የእግዚአብሔር መንግስት ከሃይማኖቶች የምትለይበት ብዙ የሆነ ነገር አላት። እና ዝም ብዬ ሳስብ ለዛሬ ከልዩነቶቹ አንዱን ከሃይማኖት ጋር ጠቅሼ ወደ ትምህርቴ መግባት ፈለግኩኝ። እና ሃይማኖት ምን ያደርጋል ብዬ አሰብኩኝ። ሰውን ሃይማኖት ሰው እንደሆነ በሰውነቱ ልክ እንዲኖር የሰው የሆነን ትምህርት እያስተማረው የሰው የሆነን ነገር ሼር እያደረገው የሚያስቀጥል ሰው የፈጠረው ሲስተም ነው ሃይማኖት ማለት። ሰውን ሰው እንደሆነ የሚያስቀጥል ከሰው በላይ እንዳያስብ ከሰው በላይ እንዳያልም ለሰው በቃ ልኩ ይሄ ነው ሰው ሰው ነው ብሎ ሰው የፈጠረው ስርዓት ውስጥ እንዲቀጥል የሚያደርግ አሰራር ነው። የእግዚአብሔር መንግስት ግን ከሃይማኖት የምትለይበት ጸባይዋ ሰውን ባለበት የምታስቀጥል ሳይሆን እግዚአብሔር ወደ የለት ቦታ የምታደርስ አቅም መገለጫ ያለባት የእግዚአብሔር አሰራር ናት። ይህንን ሳብራራው ይገባቸዋል። ብዙ ጊዜ ሃይማኖትን ለማወቅ የምትፈልጉ ከሆነ የሃይማኖት ሽታው ሰው ነው ሰው ነው። ብዙ ሃይማኖቶች ትኩረታቸው ሰውን በቃ ሰው እንደሆነ ማስቀጠል ነው። የእግዚአብሔር መንግስት ግን ትኩረቱ ሰውን ወደ እግዚአብሔር ክብር ማስገባት ነው። ይህንን ስል በጣም እንድትተከታተሉኝ የምፈልገው ነገር አለኝ። ሃይማኖት ሰውን ሰው እንዳደረገን የሚቀጥለው፣ የእግዚአብሔር መንግስት ግን እንዲህ አይደለም ስል ደግሞ ምን ልትሆን አማረህ ልትሉኝ የምትፈልጉ ከሆነ በሰውና በእግዚአብሔር ልጅነት መካከል ያለን ልዩነት መጽሐፍ ቅዱስ በሚያስቀምጠው መልኩ እንድናውቅ ስለሚገባን እሱ ሲገባን የእግዚአብሔር መንግስት ተልእኮ ሰው አድርጎ እኛን ማስቀጠል ሳይሆን በእግዚአብሔር ልጅነት ክብር ውስጥ እኛን ማኖር ነው። ይህንን ነገር ለማወቅ የመጽሐፍ ቅዱስ የመጀመሪያ ክፍል እንድትገቡ የምፈልገው አይኖ አይምሯቸውን በጣም ሀሳብ ውስጥ የሚከት ሀሳብ ነው ያነሳሁት። እንድትገቡ የምፈልገው ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 12 ላይ ነው። ሁላችሁም የምታውቁት የመጽሐፍ ቅዱስን ክፍል ነው የጠቀስኩት። ስታነቡት እንደዚህ ይላል፣ ነገር ግን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ምን አላቸው? እሺ ከዛ ቀጥሎ እናንብቡት። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ ምን አላሉ? ኦኬ አሁን እንድትሰሙ ፈልጋለሁ። የተቀበሉት ምን እንዲሆኑ ነው? ስለዚህ አሁን ሁላችንም እንድናስብ የምፈልገው ጌታን የተቀበልነው የማን ልጅ ለመሆን ነው? የእግዚአብሔር ልጅ ለመሆን እንጂ ሃይማኖት ውስጥ ለመግባት አይደለም። ለምንድን ነው እንደዚህ ያልኳችሁ? የእግዚአብሔር ልጅነትና የሰው ልጅነት ይለያያል። አንብቡት መጽሐፉ። ስታነቡት እንዲህ ነው የሚለው፣ ለተቀበሉት ሁሉ
በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው ይልና ከዛስ እነርሱም ከእግዚአብሔር ተወለዱ እንጂ የሚለው ቃል በጣም ትልቅ ለውጥ ነው። እንጂ ካለ ምን ማለት ነው? እንደዛ አይደሉም ማለት ነው። እንጂ የሚል ገብቶብናል። አስቲ አጠገባችሁ ያለውን ሰው እኔን እንጂ ተከትሎኛል በሉት። አሁን ቆይ እንጂ የሚለው እኔን ይመለከተኛል። ጌታን የተቀበለ ሰው ሁሉ ይሄ እንጂ የሚለው ይመለከተዋል። አግኝታችሁኛል? ምን እንጂ አንብቡታ። ምን እንጂ ነው የሚለው? ከእግዚአብሔር። ስለዚህ አሁን እስቲ አጠገባችሁ ያለውን ሰው እንዲበሉ ከእግዚአብሔር ተወለድኩ እንጂ በሉት። አዎ አሁን እንሱም በሉልኝ። ከእግዚአብሔር ተወለድኩ እንጂ ከምን? ከስጋ ወይም ከደም ወይም ከወንድ ፈቃድ። ምን አላልኩ? ምን ማለት ነው? ከስጋ ከወንድና ከደም የተወለደ ማንነት ነበረኝ አይደል እንዴ? አሁን ግን ደግሞ ከማ የተወለደ አለኝ? ቆይ እንስማማ። እምታምኑ ከእግዚአብሔር ተወልጃለሁ የምትሉ እሺ። ከእግዚአብሔር የተወለደው ምኑ ነው? መንፈሱ ነው። ከማን የተወለደው? ስለዚህ አሁን ይወላችሁ፣ ከሰው የተወለደው፣ ከደም የተወለደው፣ ከወንድ የተወለደው ማ ይባላል? ሰው ይባላል አይደል እንዴ? አሁን ግን በሰው መካከል ሰው ብቻ የማይባል ሌላ ነገር አለ። ማን የሚባል? የእግዚአብሔር ልጅ የሚባል ነገር ተገኝቷል፣ ከማ ስለተወለደ። ስለዚህ አሁን ይወላችሁ፣ በደንብ ስሙኝ። እንደ ሰው ልማድ ምንም ምን ብንል አለ ጳውሎስ፣ ግን ምንድነን አለ እንደ ሰው ልማድ ብንመላለስም የሰውን ኑሮ ብቻ አይደለም የምንኖረው፣ ከሰውም ዘለል ብለናል። አጠገባች ያለውን ሰው ከሰው መዝለል ገብቶሃል ይበሉት። አሁን እንደዚህማ በጣም ደፋር የሆነ እምነት ውስጥ መግባት አለብን። የወለደን ማን ነው? እግዚአብሔር። ከወለደን ከማ ተወልደናል? ትዕቢት አይደለም፣ ከማ ተወልደናል? ስለዚህ ከሰው የተወለድንበት ማንነት ሰው ሲያደርገን፣ ከእግዚአብሔር የተወለድንበት ማንነት የማ ልጅ አድርጎናል። ስለዚህ ከእግዚአብሔር ተወለዱ እንጂ ይመለከተኛል። ስለዚህ እኔ በሁለት ስርዓት ውስጥ አድቫንቴጅ አለኝ ነኝ። አሜን። ስለዚህ ከማ የተወለደ ማንነት አለኝ? ከእግዚአብሔር የተወለደ ማንነት አለኝ። ስለዚህ አሁን ይሄንን ነገር አስቀምጡት። ሰው ይወላችሁ፣ ሰው ሆኖ ለመቀጠል ብዙ ሃይማኖቶች አሉት። ሄሎ። የኛን ልዩ የሚያደርገው ሰው አድርጎ ብቻ አይደለም የሚያስቀጥለው። ምንድነው የሚያደርገን? እኛ የያዝነው ወንጌል ምን የሚያደርግ ነው? የእግዚአብሔር ልጅ የሚያደርግ ነው። ስለዚህ እንድትሰሙኝ እፈልጋለሁ። ሃይማኖት መቀየር ይቻላል፣ ምክንያቱም ሃይማኖት ስርዓት ነው። አባት ግን ዲኤንኤ ነው። አሁንም ደግመዋለሁ። ሃይማኖት ስርዓቱን መለማመድ ነው የሚያስፈልገን፣ ውሃውን መጠመቅ ነው የሚያስፈልገን፣ የሚነበበውን ማንበብ ነው የሚያስፈልገን፣ በቃል የሚያዘውን መያዝ ነው የሚያስፈልገን። ሃይማኖት የየቀኑን ተግባር በስርዓት መለማመድ ነው የሚያስፈልገን። አባትነትና ልጅነት ግን ዘር መካፈል ነው። ስለዚህ እንዲጠየቅኩት፣ አሁን አንተ አልኩት እኔን መቀየር ትችላለህ ወይ ስለው አልችልም አለኝ። ብትሞክርም መቀየር አትችልም፣ ምክንያቱም እኔ ስብስታለ ዩሲ እግዚአብሔር ያደረገው ዘሩን ውስጣችን ከተተ እንጂ ሃይማኖት አልሰጠንም። ስለዚህ እኛ በሃይማኖት ውስጥ አይደለንም ያለው፣ እኛ በፋሚሊ ውስጥ ነው ያለ ነው። ስለዚህ እኔ የማወራው ወሬ አሁን ለሃይማኖተኞች አይደለም፣ ለቤተሰቦች ነው። ሄሎ። ስለዚህ ሃይማኖት ምንድን ነው የሚያደርገው ካላችሁኝ፣ ስርዓት አስተምሯችሁ ሰው እንደሆናችሁ ያስቀጥላችኋል። የእግዚአብሔር መንግስት ግን የንጉስ ልጅ ያደርጋችኋል። የእግዚአብሔር መንግስት ስርዓት አይደለም የሚያስተምራችሁ። የእግዚአብሔር መንግስት የቤተሰቡን ወግ ነው የሚያሳያችሁ፣ ዘር ነው የሚያካፍላችሁ። ክብር ለእግዚአብሔር ይሁን። ስለዚህ አሁን በጣም እንድትሰሙኝ እፈልጋለሁ። የእግዚአብሔር መንግስትና ሃይማኖት ይለያያል። በደንብ አድርጋችሁ አጥብቃችሁ ጻፉት። የእግዚአብሔር መንግስትና ሃይማኖት ይለያያል። እኛ ያለነው ወደ እግዚአብሔር መንግስት እንጂ የገባ ነው ሃይማኖት አይደለም የቀየር ነው። ሄሎ። ከዚህ በኋላ ስታወሩም ስትመሰክሩም ወደዚህ እምነት ከገባው ወደዚህ ሃይማኖት ከገባው እንዳትሉ፣ እኛ ሃይማኖት ጋር ሰው አንከትም፣ ወደ እግዚአብሔር መንግስት ነው ሰው የምናስገባው። አሜን። መጽሐፍ ሲናገር እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ ወደማ ወደ እግዚአብሔር መንግስት። ዳግም የተወለድ ነው ወደ መንግስት ነው እንጂ በዚህ ዓለም ላይ በሽታ የሚፈወሰው በምን መልክ ነው? ሄሎ። በህክምና ነው ወይ ተቀዳችሁ የታመመውን ነገር አውጥተው ወይ መድኃኒት ሰጥቷችሁ። ያም ሆኖ ለመፈወሳችሁ ሙሉ ለሙሉ እርግጠኛ ላትሆኑ ትችላላችሁ። ወደ እግዚአብሔር መንግስት ግን ስትመጡ በስሙ ምን ይሆናል? ፈውስ አለ። ምን ማለት ነው? ሰው ነን፣ ግን ደግሞ ሰው ብቻ አይደለንም።
ሌላም ሲስተም ውስጥ ገብተናል የእግዚአብሔር መንግስት ህይወት ውስጥ ገብተናል ስለዚህ ዛሬ እኔ አሁን ማውጣት የምፈልገው ከዚህ ከሃይማኖት አስተሳሰብ ወጥተን ወደ እግዚአብሔር መንግስት የኑሮ ስርዓት ውስጥ መሻገር መጀመር አለብንና እንዴት እንግባ እንዴት መንግስቱን መግለጥ እንጀምር እንዴት በየቀኑ መንግስቱን ለመግለጥ መኖር እንጀምር የሚለውን ነገር ማሳየት ፈልጋለሁ አሁን አንድ ነገር እንድትይዙልኝ ፈልጋለሁ የመጽሐፍ ቅዱሳችሁን ክፍል ወደ ሉቃስ ወንጌል መጽሐፍ ምዕራፍ 12 ቁጥር 32 ላይ ሂዱና ከዛ ሶስት የመጽሐፍ ቅዱስ ክፍሎች አንድ ላይ አድርገን አይተን የዛሬውን ትምህርት እንጨርሳለን ቁጥር 32 አንተ ታናሽ መንጋ መንግስትን ሊሰጣችሁ የማፈቃድ ነው ያባክታችሁ ምንድነው በጎ ፈቃድ ነውና ምን አትበሉ አትፍሩ አሁን ያዙልኝ አንተ ታናሽ መንጋ ምን ሊሰጥህ መንግስትን ሊሰጥህ ያባክትህ በጎ ምኑ ነው ፈቃዱ ነውና አትፍራ አይደል ያለው እሺ ያዙት ምን ሊሰጥህ ነው ያለው ስለዚህ ኢየሱስ ክርስቶስ ሲመጣ ለተከታዮቹ ያላቸው የእግዚአብሔር በጎ ፈቃዱ ምን ሊሰጥህ ነው እስቲ መንግስት በሉ እሺ የእግዚአብሔር በጎ ፈቃዱ ምን መስጠት ነው መንግስት መስጠት እንጂ ገንዘብ መስጠት አይደለም ሄሎ የእግዚአብሔር የመጨረሻ ትልቁ ስጦታው ምንድነው መንግስት መስጠት ነው ኢየሱስ መጥቶ የሰጠው ምንድነው መንግስት ነው የሰበከው የእግዚአብሔር መንግስት ምን ብላለች ቀርባለችና ምን በሉ ንሳገቡ አሁን እንድትመለከቱ ፈልጋለሁ የእግዚአብሔር መንግስትና ሃይማኖት ይለያያል ብያቸዋለሁ ሃይማኖት እግዚአብሔር ለሰው ልጅ የሰጠው ነገር አይደለም ሃይማኖት ሰው እግዚአብሔርን ለማግኘት ሲጣጣር የጀመረው ሲስተም ነው እንጂ እግዚአብሔር ለሰው የሰጠው ምንን ነው መንግስትን ነው ስለዚህ ኢየሱስ መጣና እንደዚህ አለ የእግዚአብሔር መንግስት ምን ብላለች ቀርባለችና ምን በሉ ንሳገቡ ምን ማለበት ግቡባት እኮ ነው ያለው ምን ስላለች ቀርባለች ስለዚህ ይዞት የመጣው ምንድን ነው መንግስት እሺ ስለዚህ ምጽፉ ሰዎች እንዲህ ብላችሁ ጻፉ ኢየሱስ ይዞት የመጣው መንግስት እንጂ ሃይማኖት አይደለም ሃይማኖት ሰውን አመሳስሎ ያኖረዋል መንግስት ግን ሰውን ገዢ አድርጎ ያኖረዋል የሰጠን ምኑን ነው መንግስቱን ነው ዳግም የተወለድነው ወዴት ነው ስለዚህ አሁንም ጻፉልኝ ሰው ዳግም የሚወለደው ወደ ምንድን ነው ወደ መንግስት እንጂ ወደ ምን አይደለም ወደ ሃይማኖት አይደለም ዛሬ ሃይማኖትን ቆርጠን እናባረዋለን እኔ አሁን የማወራው ሃይማኖት ላለመሆን ስለወሰነ ትውልድ ነው ሃይማኖት አይደለንም እኛ ሃይማኖት የለንም መንግስት ነው ያለን እኛ የሚያሸንፍ ሃይማኖት የለንም የሚያሸንፍ መንግስት ነው ያለን እኛ ከሰማይ የሚመጣ መንግስት እንጂ ያለን ከሰማይ የሚመጣ ሃይማኖት የለንም እኛ የሃይማኖት መሪ የለንም እኛ የመንግስት ንጉስ ነው ያለን አብራችሁ ይናችሁ አስተሳሰባችሁ እንድትቀይሩ ፈልጋለሁ ሃይማኖትና መንግስት በጣም የሚለያዩ ነገሮች ናቸው ብዙ ዘመን የተማርነው ሃይማኖቱን ነው መንግስትን ስላላስተማሩን ሃይማኖቱን ስለሆነ ያስተማሩን ሃይማኖት የሚጠይቃችሁ ስርዓት መጠበቅ ነው መንግስት ግን የሚጠይቃችሁ ገዥነት ነው ሄሎ ከኔ ጋር ናችሁ ለምሳሌ ሁሉም ሃይማኖት ይወላችሁ ተመሳሳይ ነገራቸውን ከቅድሙ ልጨምርላችሁ ሁሉም ሃይማኖት በመደረግ ለአባሎቻቸው የሚሰጡት ርካታ አላቸው ለምሳሌ ወደ ሙስሊሞች ብትሄዱ 7 5 ጊዜ በቀን ምን ስትሰግዱ ምን ይሰጣቸዋል ላይ ሳትስፋክሽን ይሰጣቸዋል ከማጋ ልክናቸው ከእግዚአብሔር ጋር ልክናቸው ወደ ጴንጤዎች ስትመጡ ጠዋት ተነስተው ምን ሲሉ አያችሁ አስለምደውናል ከዛ በኋላ ደግሞ ቴፕ ከፍተው ምን ሲሉ ሲያመልኩ ከዛ በኋላ በኢየሱስም ብለው ምን ሲሉ ሲገስጹ ምናምን እነዚህ ነገሮች ሁሉ ምን ይሰጣቸዋል ለጴንጤዎች ደግሞ ይሰጣቸዋል በጣም የሚደንቃችሁ ሃይማኖት በስርዓቱ በራሱ በሲስተሙ በሚደረጉ ነገሮች እርካታና በሚደረጉ ነገሮች ከኩነኔ በላይ የሆነ አስተሳሰብ ውስጥ እንንገባ ነው የሚያደርገን መንግስት ግን በምታደርጉት ሳይሆን በምትገዙት ተገለጡ ነው የሚለው አሸናፊ ሁኑልኝ ነው የሚለው አሜን አግንታችሁኛል ስለዚህ አሁን ልዩነት አለው ሃይማኖት ስርዓትን ነው የሚያስተምረን ሃይማኖት ተሯሩጦ የሚያደርገው ምን መሰላችሁ በጥምቀት አባል ይሰበስባል መንግስት ግን በጥምቀት አይደለም አባል የሚሰበስበው በእግዚአብሔር መንፈስ ቅዱስ ጥምቀት ገዢ ይፈጥራል ሄሎ
በነገራችን ላይ ወደ አይሁድነትም ሃይማኖት ሂዱ በውሃ ጥምቀት አባል ያደርጋሉ ሙስሊሞችም በውሃ መታጠብ አባል ያደርጋሉ ጴንጤዎችም በውሃ መታጠብ ምን ያደርጋሉ አባል ያደርጋሉ ኦርቶዶክስም በውሃ መታጠብ አባል ያደርጋል የትኛውን ቦታ ሂዱ በጥምቀት ምን ያደርጋሉ አባል ያደርጋሉ ወደ ኢየሱስ መንግስት ግን ወደ ኢየሱስ መንግስት ግን ስትመጡ መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ አባል ትሆናላችሁ አይደለም ያለው እስከ ምድር ዳር ድረስ ገዢ ትሆናላችሁ ምን ማለት ነው መንፈስ ቅዱስ ሲመጣ አባል አይደለም የሚያደርገው ገዢ ነው የሚያደርገው አሁን አጠገባችሁ ያለውን ሰው ለአባልነት አንሰራም በሉት እኛ የፖለቲካ ፓርቲም አይደለንም አባል አንሆንም እኛ የምንሆነው ገዢ ነው መንግስትን ምን ሊላችሁ ሊሰጣችሁ የአባታችሁ ምንድነው አለ በጎ ፈቃድ ነው ይሄ በጎ የሚለውን ሐሳብ ኦሪጅናል ቃሉን ሄዳችሁ ስትመለክ የተቆረጠ ያለቀ የተደመደመ የተመረጠ ማለት ነው የእግዚአብሔር የመጨረሻ ፍላጎቱ ምን መስጠት ነው መንግስትን መስጠት ነው እዚህ ጋር ያዙልኝ ስለዚህ ጽፋችኋል አይደል እግዚአብሔር ለሰው ልጅ መስጠት የሚፈልገው ምንድነው መንግስቱን እንጂ ምን አይደለም ሃይማኖት አይደለም ስለዚህ ትርጉማቸውን እንለይ ሃይማኖት ብለን ስንል እያወራን ያለነው የተዋቀረ የአምልኮ አደራረግ ያለበት ሲስተም ነው ሃይማኖት ማለት ስርዓት ነው አምልኮን የምናደርግበት ስርዓት ነው መንግስት ግን ምን ማለት ነው ገዢነት ነው ባጭሩ ምን ማለት ነው ገዢነት ነው እሺ አሁን ኢየሱስ የተናገረውን ቃል ላስነብባችሁ አንተ ታናሽ ምን መንጋ አለው አይደል ታናሽ ምንድነህ መንጋ ነህ ዞር ብሎ እኮ ሲመለከታቸው ስንት ናቸው ትንሽ ናቸው ተከታዮቹ 12 ወይ 7 ወይ 500 ዞር ብሎ ሲያይ በጣም ትንሽ ናቸው እንደውም እዚህ ቦታ ላይ ካያችሁ አጠገቡ የነበሩ ስንቱ ናቸው most probably 12ቱ ናቸው ዞር ብሎ አያቸውና አንተ ታናሽ መንጋ ምን ሊሰጥህ መንግስትን ሊሰጥህ የአባት በጎ ፈቃድ ነውና ምን አትበል አትፍራ አሁን ተመልከቱ የሰው ልጅ ጥያቄ ሁሉ ያለው የቱ ጋር ነው ማለት ነው ፍርሃት ላይ ነው ምን አትበል ነው ያለው አትፍራ እንዲል ያደረገውን ነገር ሄዳችሁ ከላይ ስታነቡ ኢየሱስ ክርስቶስ የተናገረውና ተያይዞ የመጣበት ሐሳብ አለ እሱ ላይ ዛሬ ብዙ አልቆየም ግን ከቁጥር 13 ጀምሮ ሄዳችሁ ስታነቡት ታሪኩን ቤታችሁ እንደዚህ የሚል ቃል አለ አንድ ሰው መጣና እርስቱን ወንድሜ ከኔ ጋር እንዲካፈል ለወንድሜ ምን በልልኝ አለው ንገርልኝ ሲል ኢየሱስ እኔ ርስት አካፋይ ልሆን ማን አመጣኝ መንግስት ሰጪ እንጂ የሰማችሁ በደንብ ስሙ እኔ መንግስትን ላካፍል እንጂ ምን ላካፍል አይደለም የመጣሁት ርስትን ላከፋፍል አይደለም ስለዚህ አለና እንደዚህ አለ በደንብ አስተውሉ የሰው ህይወቱ በገንዘቡ ብዛት አይደለም አለና ምሳሌ ሰጣቸው አንድ ሰው ነበረ እርሻ ነበረው ፍሬያማ ሆነችለት ባፈራ ጊዜ እንዲህ ብሎ አሰበ ይሄንን ሁሉ የታስቀምጣው ጎተራ ሰራለው ጎተራ ከተዋለው አለና ትልቅ ጎተራ ሰራ አለ ከዛ አጨደ ጎተራ ውስጥ አስገባ ከዛ እንዲህ አለ ይላል ነፍሴ ሆይ አይደል ያለው ቢ ጠጪ ደስ ይበልሽ ለብዙ ዘመን የሚሆን ሴኩሪቲ አግኝተሻል የሰው ሁሉ ጥያቄ የሴኩሪቲ ጥያቄ ነው ሰው ሁሉ እዚህ ቤት ውስጥ ያለ በጣም የሚደንቃችሁ ሳያስበው ውስጡ የተገጠመበት ክፉ ነገር ቢኖር ነገ ነው ነገን እንዴት እሆናለሁ ከአስር አመት በኋላ እንዴት እሆናለሁ ልጅ ወልዶ ስሞ ሳይጨርስ ወላጅ እንዴት ነው ልጄን የማሳደገው የሚል ጥያቄ ጭንቅላት ውስጥ አለ ልጅ ወልዶ ገና ስሞ ሳይጨርስ ወላጅ ከዚህ ከአስር አመት በኋላ እንዴት አድርጌ ነው ትምህርት ቤቱን ምኑን የምችለው በዚህ በኩል ደስ የሚያሰኝ ነገር አለ ነገ ግን ምን ያመጣብናል ጭንቀት ለዚህ ነው ኢየሱስ ሲናገር ነገ ለራሱ ምን አለው ክፋት አለው ይበቃዋልና ስለ ነገ ምን አትበሉ አትጨነቁ ከዛ በኋላ ኢየሱስ ቀጠለና እንደዚህ አለ ይወላችሁ አለ የሰው ልጅ በሴኩሪቲ መኖር አይችልም የሰው ልጅ በገንዘቡ አቅም ብዛት መከላከል የማይችለው ብዙ ነገር አለ እንደውም የሰውዬ ጎተራ ሰራ በጣም ሙሉ ከበረና ነፍሴ ሆይ በጣም ደስ ይበልሽ ቢጠጪ ብሎ ገና ሳይጨርስ አይደለም ይላል ሳይጨርስ ገና መጡና እንዲህ ብለው ነገሩት አንተ ሰነፍ ዛሬ ምን ትላለህ ትሰበሰባለህ እኮ ነው አይደል አሉት ምን ማለት መሰላችሁ መላእክቶች መጡና ልንወስድን የመጣ ነው ሲሉት ጎተራ ውስጥ ያለ እህል ጦር መሳሪያ መሆን አይችልም
ቤቱን ማስቀመጥ አይችልም። የሰበሰበው ነገር ሁሉ ምን አይሆነውም? ሴኩሪቲ አይሆነውም። ስለዚህ ኢየሱስ እንደዚህ አለ፣ ስለምትበሉት ስለነፍሳችሁ፣ ስለምትለብሱት ስለሰውነታችሁ ምን አትበሉ? አትጨነቁ። እግዚአብሔር ስለናንተ ያስባል። ወፎችን ተመልከቱ፣ እንደገና አበባዎችን ተመልከቱ አለና ከዛ ኢየሱስ እንደዚህ አለ፣ እንግዲያስ አለ በዓለም ያሉት ሁሉ ይሄን ምን ይሉታል? ይፈልጉታል። በእናንተ ግን አለ። ምን ማለት ነው? በዓለም ያሉት ምን ይሉታል? በእናንተ አይደል ያለው? ስለዚህ በዓለም ያሉና እኛ እንለያያለን ማለት ነው። አሜን። በዓለም ያሉት የየትኛውም ሃይማኖት ተከታዮች፣ የየትኛውም ክልል ነዋሪዎች፣ የየትኛውም ነገር ውስጥ ያሉ ሃይማኖት ይኑራቸው አይኑራቸው ይፈልጉታል። ምኑን? ምኑን? የሚበላውን፣ የሚጠጣውን፣ የሚለበሰውን፣ ከዛ ደግሞ ሴኩሪቲውን። እናንተ ጋር ግን እንደዚህ አይደለም አለ። በእናንተ ግን የተለየ ሲስተም አለ። አሜን። ምን ማለት መሰላችሁ? አሜን ለማለት በጣም ቀላል ነው፣ ሲኖር ነው አይደለ ከባድ አይደለ እንዴ? ስለዚህ ኢየሱስ ክርስቶስ ይሄንን ሁሉ ካስተማረ በኋላ ነው ቁጥር 32 ነው ያለው፣ እንደዚህ አለ፣ ወደ እነሱ ዞር አለና እንዴት እያሉ ነው አሁን ጴጥሮስ እየጠየቁ ያሉት። እንዴት ሳይታሰብ፣ እንዴት ሳይሰራ። አሁን ይወላችሁ፣ ስራ እየተቃወመ አይደለም ኢየሱስ? መስራትን እየተቃወመ አይደለም? መዝራትን እየተቃወመ፣ እርሻን እየተቃወመ አይደለም? አሳ ማጥመድን እየተቃወመ አይደለም? እያላቸው ያለው ነገር አለ። ይዤላችሁ የመጣሁት ነገር ቢገባችሁ አለ፣ የሚሰጣችሁ ነገር አለ። እንዴት ብለው ሲጠይቅ ዞር አለና አንተ ታናሽ ምን መንጋ ምንድን ነው አለ። መንግስትን ሊሰጥህ የአባትህ ምንድን ነው? በጎ ፈቃድ ነውና ምን አትበል። ለካ የእሱም አስራ ሁለቶች ይፈራሉ። የዛን ሰውዬ አይነት ፍርሃት፣ የእሱም አስራ ሁለቶች ፍርሃት አለባቸው። የእሱም አስራ ሁለቶች ቢችሉ ምን ሊሰሩ ነው የሚፈልጉት? ጎተራ ቢችሉ የበዝ የዘመናት አስተማማኝ የሆነ ነገር። እኔ ራሴ እኮ እንዴ ለምን ከኔ አልነግራችሁም? አንዳንድ ጊዜ ጌታ ጋር ሄድና እንዲ ሎት ምን አለ እግዚአብሔር ሀሳብ የሌለበት አገልግሎት ውስጥ ብትከተኝ ደስ አይልም? በቃ ሀሳብ የሌለበት ሁሉ ነገር ተስተካክሎ ማገልገል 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 መስበክ መስበክ ማስተማር ብቻ ቢሆን ምን አለበት? በቃ እንዲ ዘና ያለበት ሁሉ ነገር አንድ 30-40 ዓመት በጀት ተዘግቶ እና ታውቃላችሁ፣ እንዲህ ብዬ ስጠይቅ ጌታ አንድም ቀን እንዲህ አይነት አሰራር ኖሮኝ አያውቅም ወደፊትም አይኖረኝም አለኝ። ቁርጥህን እወቀው። ምክንያቱም መታመንህ እንዲሆን የምፈልገው መንግስቱ ላይ እንጂ መታመንህ እንዲሆን የምፈልገው ጎተራህ ላይ አይደለም። ስለዚህ ልክ ይሄ ነገር የሆነ የዛሬ 4 ወር 5 ወር አካባቢ ነው የገባኝ። ከዛ ወዲያው ሺፍት ያደረግኩት ምን እንዳልኩ ተቀል እልፍ ስል የበረከት ምንጭ አጋጥመኛ በቃ እንዲሆንኩኝ። ስለዚህ እንዲህ ስል እዚህ ጋር ይጠብቀኛል፣ እንዲህ ስል ይጠብቀኛል እንጂ እዚህ ጋር ወኝ እሳ ያለው ሁሉ አይታየኝም። እግዚአብሔር ምስክሬ፣ ነገ ምን እንደሚሆን አላውቅም። ነገ ላይ ግን ስደርስ የሚያስፈልገኝ ነገር ሁሉ ይሟላል። ነገን እንዴት እንደሚሆን አልጨነቅበትም። ዛሬ በመንግስት ስርዓት እኖራለሁ። ስለ እኔ የሚያስብ መንግስት አለ። አሜን። አሁን እግዚአብሔር ይወላቸው ሃይማኖት የነገን የዛሬን ዓመት የዛሬን 10 ዓመት የዛሬን 15 ዓመት እያስጨነቀ ያኖራቸዋል። መንግስት ግን እየሰማችሁኝ ነው? ሁል ጊዜ በንጉሱ ክልል ውስጥ ስትኖሩ ንጉሱ በቂ ነው፣ ንጉሱ አለው ይላቸዋል። አሁን ታዲያ እነዚህም ፈርተዋል፣ 12ቱም ፈርተዋል። ስለዚህ ዞር አለና ኢየሱስ እንዲህ አለ፣ አትፍሩ አላቸው። ምንድን ነው ሲላቸው፣ ሴኩሪቲ ይዤ መጥቻለሁ አለ። መተማመኛ አለኛ ዘንድ አለ። ምንድን ነው መተማመኛው ሲል፣ መንግስትን ሊሰጣችሁ የአባታችሁ በጎ ምን ማለት እንደሆነ ታውቃላችሁ? ያ ሰውዬ ገንዘብ አጠራቅሞ፣ ያ ሰውዬ የሚሸጥ ነገር አጠራቅሞ ሞት አልከለከለም። መንግስት ጋር ግን ስትመጡ ሞት የሚከለክል አቅም አለው። ያ ሰውዬ በገንዘቡ በሽታ አይከለክልም። እዚህኛው ጋር ግን ስትመጡ ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም የሚል አንድ ነገር አለ። ያ ሰውዬ ጋር ድንጋጤና ፍርሃት ሁል ጊዜ በሩን እንዳንኳኳ ነው። እዚህኛው መንግስት ጋር ስትመጡ በላባዎቹ ይጋርድሃል። ከቀትር ጋር እኔን ከሌሊት ግርማ አደነግጥም። እዚህኛው ጋር መንግስቱ አለ። አሁን መልመድ ያለብን ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር መንግስት ገንዘብ ሊሰጥ የማይችለውን ነገር ይሰጣል። የእግዚአብሔር መንግስት ገንዘብ ሊገዛ የማይችለውን ነገር ይገዛል። በነገራችን ላይ ገንዘብ ማለት ትርጉሙ ምንድን ነው? መግዣ ማለት ነው። መግዣ መግዣ እቃ ብቻ አይደለም፣ ሰውም ይገዛል። እየሰማችሁ ነው? ገንዘብ በአጠቃላይ ሲስተሙ ዓለም ላይ ምን ማድረጊያ ነው?
መግዣ ነው። ስለዚህ ይወላችሁ በአለም ያለው ሲስተም ገዥነቱ በመንደን ነው በገንዘብ ነው። የእግዚአብሔር መንግስት ሲስተም ገዥነቱ በመንደን ነው በመንፈስ ቅዱስ። አሜን። አያችሁ ዓለም ላይ ያሉ ሰዎች ገንዘብ ያላቸው ሰዎች በጣም በባህሪያቸው ማለት ነው ገንዘብ ሲጨምር ገዢ እንደሆናችሁ እየተሰማችሁ ነው የሚሄድ። አይታችኋል? ገንዘቡ የጨመረለት ሰው መኪና አነዳዱ ሁሉ ይቀየራል። በአጠቃላይ ማለት ነው ማንንም አይፈራም። ገንዘቡ የበዛለት ሰው ኤርፖርት ላይ የተለየ ነገር እንዲሰጠው ይፈልጋል። የትም ቦታ ሲሄድ ገንዘቡ የበዛለት ሰው ቪአይፒ መሆን ነው የሚፈልገው። ለምን? ገንዘብ ምን ማድረጊያ ነው? በዚህኛው ዓለም ገንዘብ መግዣ ነው። ኢየሱስ ታዲያ እንደዚህ አለ፣ የዚህ ዓለም ሰዎች መግዣ ገንዘብ ስለሆነባቸው ለገንዘብ ይሰራሉ፣ እናንተ ጋር ግን የምትገዙት በገንዘብ አይደለም አለ። እናንተ የምትገዙት በመንግስቱ ስርዓት ነው። አሜን። አብራችሁ ናችሁ? እኔ ለብዙ ጊዜ አንተ ታናሽ መንጋ አይዞ አትፍራ መንግስትን ሊሰጠ አባት በጎ ፈቃድ ነውና የሚለውን ካነበብኩ በኋላ እናደነግጡብኝ ያላነበብኩላችሁ ክፍል አለ። ያለህን ሁሉ ሽጠ ምን በለኝ ለድሆች ስጥና ምን በለኝ ተከተለኝ። እኔ እሱን ክፍል ሁል ጊዜ ኢየሱስ የድሃ ማህበር ነው እንዴ ልጀምር ያሰብከውል ነበር ማለት ድሆች ተሰብስበው ተከታዮቹ እንዲሆኑ እስቲ ሁላችንም ያለንን ሸጠን ለድሆች ከሰጠን በኋላ ሁላችንም ልንሆን ነው። የድሃ እኮ ግሩፕ ልንሆን ነው። ግን የአንድ ጊዜ የድሃ ነው እግዚአብሔር እንዳለኝ ታውቃላችሁ? አይደለም አለ። እኔ እያልኩ ያለሁት በዚህ ምድር ገንዘብ ሴኩሪቲ አትግዙ፣ እንደውም ገንዘቡን ድሆች እርዱበት፣ ባንክ ክፈቱ። የጴንጤዎች ይወላቸው እንደው ይቅርታ፣ የእግዚአብሔር መንግስት ባንክ ስሙ ምን እንደሚባል ታውቃላችሁ? አታውቁም? ዛሬ ልንገራቸው። የእግዚአብሔር መንግስት ውስጥ ያሉ ዜጎች ያላቸው ባንክ ስሙ ድሆች ናቸው። ሊስን ቱ ሚ። ለምኖች ስጥ ነው ያለው። እሺ፣ መጽሐፍ ቅዱስ እንዲህ ይላል፣ ለድሃ የሚሰጥ ባንክ ነው፣ ድሃ ባንክ ነው። እስቲ ድሆች ባንኮች ናቸው በል። አሃ፣ ባንክ የምታስቀምጡት ገንዘብ ለምንድን ነው? ኢንትረስቱን ጠብቆ እንዲመጣ አይደል? አያችሁ፣ የዚህ ዓለም መንግስት የሚያስተምረን ብርሃን ባንክ አስገባ፣ እንትን ባንክ አስገባ፣ በምን እንከፍልሃለን ነው። በኢንትረስት አስገቡ፣ መብታችሁ ነው። እኔ ችግር የለም፣ እኔም አስገባለሁ ካለኝ ይኑረኝ እንጂ ግን እሱ አይደለም። የእግዚአብሔር ግን ባንኬቱ ነው። ስለዚህ ይወላችሁ 15 ብር አውጥታችሁ ለድሃ ስትሰጡ የት ነው ያስገባችሁት? ባንክ። የት ባንክ? ኪንግደም። ኪንግደም ባንክ ይባላል። የሰማ የመንግስት ባንክ። ከዛ በኋላ ቀዩላ ኢንትረስቱን አስቦ ደግሞ የሚከፍለው ማን ነው? ኪንግደሙ ነው። እየሰማችሁ ነው? እንደውም ሲናገር እንደዚህ ያለ ብሎች ምን በማይሉት በማይበሉት ሌቦች ቆፍረው በማያገኘው የኢኮኖሚ ግሽበት በማያገኘው ውድቀት በማያገኘው ፓርቲ ሲቀየር በማይደነግጥ ፖለቲካ ሲበላሽ በማይከስር ባንክ አስገቡ። የት? እስቲ ድሆች በሉ፣ የእግዚአብሔር መንግስት ባንኮች። ስለዚህ ኪንግደም ባንክ የሚባለው ለምን መስጠት ነው? ወይኔ ጉዴ! እስቲ አጠገባቸው ያለውን ሰው ለድሃ ስትሰጥ በሉት፣ የት ነው? ባንክ። ባንክ እያስገባው ነው የምትሉት? ክብር ለእግዚአብሔር ይሁን። እና ኢየሱስ እያላቸው ያለው ይሄ ነው። ይሄ ትምህርት አይደለም ግን በመሀል የመጣ ነገር ስለሆነ ነው። ስለዚህ ለድሃ ስትሰጡ ዝም ብላችሁ የሆነ ገንዘብ እንደምትወረውሩ እንዳታስቡ። በዚህ መረዳት ከሰጣችሁ ማ ባንክ ነው? የመንግስት ባንክ ውስጥ ነው። እግዚአብሔር ደግሞ ኢንትረስቱን አስቦ ይሰጣችኋል። አሜን። ስለዚህ ለድሆች ስጡ። ኢየሱስ እንደውም ሲናገር እንደውም ልንገራቸው አለ፣ ለሀብታሞች እንዳትሰጡ አለ። አቤት ጉድ! የኢየሱስ ትምህርትና የእኛ ትምህርት እኮ ተራርቋል። ኢየሱስ እንደዚህ ነው ያለው፣ በኋላ ብድራታችሁን በምድር ይከፍሏቸዋልና ሀብታም ጋር ሄዳችሁ እንዳታደርጉ አለ። መልሰው ሊከፍሏቸው የማይችሉ ሰዎች ጋር አይደል? ምን ማለት እንደሆነ ታውቃላችሁ? እነሱ መልሰው ካልከፈሏቸው ማን ሊከፍላቸው? እነዚህኛዎቹ ግን እኩዮቻችን መልሰው ሊከፍሉ ነው። ስለዚህ እግዚአብሔር ተከፍሎሃል ይላል። ለድሃ ግን የሚሰጠውን እግዚአብሔር ምን ይለዋል? እኔ ከፍለዋለሁ ይላል። አሜን። አጠገባቸው ያለውን ሰው መንግስቱ የድሃ ባንክ የሚባል አለው በሉ። አሜን። አስቡት እስቲ የሆነ ባንክ ሰርተን ኪንግደም ባንክ አካውንት ድሆች እዛ ውስጥ መክተት ይልመድብን። አሜን። ከኛ ላነሱ ሰዎች የምንችለውን ያህል ስናደርግ የት ነው እያደረግን ያለ ነው? ባንክ ነው። ኤኒዌይስ አሁን ኢየሱስ ታዲያ አንተ ታናሽ መንጋ ምን ሊሰጥህ ነው? የማፈቃድ ነው። እቺን ጥቅስ ከአንድ ጥቅስ ጋር አያይዤላችሁ ምን ልል እንደፈለግኩኝ ልጠቅልል።